ሻለቃ አትሌት ኃይለ ገብረ ስላሴ ነው። ኃይልዬ አባት፣ እኔ ከድሮም አትሌት ሙዴ ነው፣ ይመቸኛል። ባለፈው በመከርከን መሰረት ቡና ተከልኩ። እንደገና ዶሮ ነይ ነይ የት ነው የምትሄጂው? ቋልቀድ፣ ባቄላ፣ ገብስ፣ ሽምቡራ ምን ይቀራል? እና ብዙ ወሬ አላበዛም። 1,000,000 አንግባልኝ እና እነን አትፍለጡኝ። ጎበስ ተነስ፣ ጎበስ ተነስ፣ ጎበስ ተነስ፣ ጎበስ ተነስ፣ ጎበስ ተነስ፣ ጎበስ ተነስ፣ ጎበስ ፕሮፌሽናል ፌመስ ኢትዮጵያ ደግሞ በአማርኛ አውሬ እኛ ምን እናስተርጉ? ደም አቀውን ባህራ ችግር አለ። When did you start your acting career? Why Tom? Thank you so much. Antonella. አላስቀምጥ ብለው ሲገፉት ሲገፉት የአንበሶችን መንጋ ቀስቅሰው አረፉት። ተኩለው እየበዛ በጀልኮት ሲበሳው ከከኝለኛል ማውዜሩም እንደሰው ያሙተን አባቴን ያሙታል ያሙተን ስለወጡለታል ያሳል ይነሳል።